እንኳን ወደ ገሩ ሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ Subscribe Like Comment እንዳይረሳ። አዳዲስ ቪዲዮዎችን ስለቀድሞ መረጃ እንድርሳችሁ ለቻናል አዲስ ሆናችሁ ቻናሉን Subscribe አድርጋችሁ ቤተሰብ እንድትሆኑ ይያልኩኝ። እንደውም ቪዲዮ ቫይራል እንዲወጣ Like Comment Share እንድታደርጉልኝ ይያልኩ። ቀጣ ዘራባስኩላችሁ ቪዲዮ የማልፍ ይሆናል። ዛሬ ላይ እንግዲህ አንድ airdrop ከ10000 እስከ 400000 ብር እንዴት አድርገን ማግኘት እንችላለን፣ ምንድነው ሚስጥሩ የሚለውም በዚህ ቪዲዮ ማሳያችሁ ይሆናል። ቪዲዮውን ላይክ አድርጉና ጀምሩት። ቀጣ ወደ ቪዲዮው። የመጀመሪያው እንግዲህ ቀድሞ መጀመር ነው። አንደኛ ብለን የምንለው ቀድሞ መጀመር ነው። ኤርሊ ስታርት ማድረግ ነው፣ ወይም ደግሞ ስታርት ኤርሊ ማለት ነው። ብዙን ጊዜ የምንጀምረው አንድን ኤርድሮፕ ሊስት ሊደረግ ነው ሲል አካባቢ ነው፣ 15 ቀን ወይም ደግሞ 20 ቀን ሲቀረው ነው የምንጀምረው። ስለዚህ ያ ደግሞ $5 $4 ብቻ እያገኘን እንቀራለን ማለት ነው። የመጀመሪያው ቀድሞ ከጀመር። በሁለተኛ ደረጃ የምናገኘው ሊንክ መላክ ነው። እንግዲህ ቀድመን ከጀመር ሊንክ እንልካለን። ቢያንስ ከአስር ሰው በላይ መላክ እንችላለን ማለት ነው። ቀድመን ከጀመር በአካባቢያችን ላሉት ወይም ደግሞ ኮንታክታችን ላይ ላሉት ሰዎች ስንልክ ጥሩ ኤርድሮፕ የማግኘት ቻንሱ ይኖረናል ማለት ነው። አንዳንድ ኤርድሮፖች እስከታች ወርደው ለእናንተ የላካችሁለን ለሁለተኛውም ሰው ከዛ ለሶስተኛው ሰው እያለ የሚሰጡ አሉ። ስለዚህ ቀድሞ መጀመሩ የመጀመሪያ ይሆናል። ሁለተኛ የምንመለከተው ማለት ደግሞ ሊንክ መላክ በሪፈር ራል ይሆናል ማለት ነው። ይሄም ደግሞ ሪፈራል እንግዲህ እስካሁን ድረስ ባሉት ኤርድሮፖች ትልቁን ቦታ የሚይዝ ነው። እንግዲህ ያ ኤክስፓየር፣ ሃምስተር ኮምባት፣ እንዲሁም ደግሞ ዶግ፣ ካት፣ ብዙ ኤርድሮፖች ካቲዘን፣ ብዙ ከአስር በላይ ሊስት የተደረጉ ኤርድሮፖች አሉ። እነዚህ ኤርድሮፖች ላይ እንግዲህ ትልቁ ሚና የተጫወተው ፍሬንድ ነው። ስለዚህ ይህንን ለማድረግ ደግሞ አንድን ኤርድሮፕ ቀድሞ መጀመሩ ትልቅ ዋጋ አለው ማለት ነው። በሶስተኛ ደረጃ እንግዲህ የምንመለከተው ሊንክ ከላክን፣ እነዚህን ቀድመን ከጀመርን ታስኮችን መስራት ያስፈልጋል። ብዙ ጊዜ አሁን ታስኮችን አንሰራም። እነዚህ እንዳሉ ሆነው ታስኮችን ደግሞ የየሶስት ሰዓት ስራ የሚሰራ ይኖራቸዋል። በስምንት ሰዓት ሊሆን ይችላል። እንደ ኤርድሮፑ ሁኔታ ታስኮችን መስራት ያለብን ለምሳሌ ግዴታ የሆኑ ታስኮች ይኖራሉ። ለምሳሌ እንደ ሙንቢክስ ብትመለከቱት የግድ የባይናንስ አካውንት ያስፈልጋል። ባይናንስ አካውንት ከሌላቸው መሀል ላይ መሳተፍ አችሉም ማለት ነው። ባይናንስ ላይ ሙንቢክስ ባይናንስ ሙንቢክስ ላይ መሳተፍ አችሉም። በየሶስት ሰዓት ወይም ደግሞ በየስምንት ሰዓቱ ምን ማለት ይኖርባችኋል ማለት ነው፣ አንድን ኤርድሮፕ እየገባችሁ መጎብኘት ይኖርባችኋል ማለት ነው። ኤቭሪዴይ ማለት በየቀኑ ብትጎበኙት እና ብትሰሩት አሪፍ ነው። አሪፍ ኤርድሮፕ ታገኛላችሁ ማለት ነው። ይህን ካላደረጋችሁ ግን የምታገኙትም ውጤት አመድ የሆነ አቧራ የሆነ $1 $2 እንደውም ደግሞ ክራይቴሪያ ውስጥ አለመግባቱ ላይ ይኖራል ማለት ነው። ለምሳሌ እነ ቱ ማርኬት እነ ካቲዘን ብዙ ኤርድሮፖች ያለፉትን ኤርድሮፖች እንኳ ብንመለከት ካቲዘን እነ ፊክስልቨርስ ከደረጃ አራት ሲሊቨር እንደዚህ እያሉ ከነዛ በላይ ካልሆናችሁ እስካሁንም ኤርድሮፖች ውስጥ አለመካተት። አሁን በቅርብ እንኳ ሊስት የሆነው ማየት እንችላለን። ግራስ ኤርድሮፕ ኖት ኢሊጂብል ነው የሚለው። እንዲሁም ደግሞ ሌሎች ክራይቴሪያዎች አሉ። በአራተኛ ደረጃ ደግሞ የምንመለከተው ክራይቴሪያ እነዚህን ታስኮች አራት ላይ ከፈጸምን፣ ሌላው ሙሉ በሙሉ ኤርድሮፖች ላይ ያሉን ታስኮች መስራት ነው። በየሶስት ሰዓቱ መግባት ይኖራል። ነገር ግን ኤርድሮፖች ላይ ደግሞ ያሉ ታስኮች ይኖራሉ። ሙሉ ታስኮችን ለምሳሌ ፓርትነር ብለው የሚያቀርቡት ታስክ ሊኖር ይችላል። እነዛን ታስኮችን መስራት አሁን የተሻለ ፖይንት እንድናገኝ ያደርገናል ማለት ነው። ለምሳሌ ፕሮጀክቱ ላይ አንድ ኤርድሮፕ ፕሮጀክት ላይ እስከ 2 ሚሊዮን እስከ 3 ሚሊዮን ፖይንት የሚያሰጡ ሊኖር ይችላሉ። እነዛን ብሰሯቸው ለምሳሌ ሶሻል ሚዲያ ሊንክ ማድረግ ሊሆን ይችላል፣ ባይናንስ አካውንት መክፈት፣ እንደዚህ ኤክስቻንጆችን ዋሌቶችን መክፈት ሊሆን ይችላል። እነዛን ታስኮች ሙሉ በሙሉ ኦል ታስክስ ወርክ ማድረግ መስራት መቻል ማለት አንድን ኤርድሮፕ ጥሩ ፖይንት እንድናገኝ ያደርገናል ማለት ነው። ስለዚህ እነዚህን ቢያንስ ከኋላ እንኳ ያሉትን አራቱን ክራይቴሪያዎች ከሰራን የተሻለ ኤርድሮፕ እናገኛለን ማለት ነው። በአምስተኛ ደረጃ ደግሞ የምንመለከተው እነዚህን ካደረግን ትልቅ ነገር ነው፣ አንደኛ ላይ መንጣት ይችላል። ግን ከአቅም ደረጃ ቴሌግራም ፕሪሚየም ማድረግ ነው። ቴሌግራም ፕሪሚየም ማድረግ ምንድን ነው አድቫንቴጁ? ቡስት ማድረግ እንችላለን። ለምሳሌ አንዳንድ ግሩፖች ላይ መግባት አንችልም ማለት ፕሪሚየም ካላደረግን። እንደገና ደግሞ አሁን ላይ ቴሌግራም ፕሪሚየም ማድረግ እንደ ዋና ክራይቴሪያ እየሆነ የመጣበት ሁኔታ አለ። ስለዚህ ቴሌግራም ፕሪሚየም ማድረግ ትልቅ ነገር ሆኗል ማለት ነው። ቴሌግራም ፕሪሚየም ብታደርጉ ሪከመንድ አድርጋችኋለሁ። ምክንያቱም ኤርድሮፕ እስከሰራችሁ ድረስ የተሻለ ፖይንት ማግኘት ትችላላችሁ፣ ቡስት ማድረግ ትችላላችሁ።
ሶስት አራት ታስኮችን የምትሰሩበትን ከዛ በተሻለ ቴሌግራም ፕሪሚየም ብትጠቀሙ የተሻለ ፖይንት ታገኛላችሁ ማለት ነው። አምስተኛው ይሄ ነው። እንደ ስድስተኛ ደረጃ ደግሞ ያዝ ነው እንግዲህ አንድ ኤርድሮፕ ላይ ጥሩ ፖይንት ሚኒመም እንግዲህ ከአስር ሺህ እስከ 400 ሺህ ከዛም በላይ ሊገኝ ይችላል በአንድ ኤርድሮፕ ማለት ነው። እንግዲህ አይታችሁታል ሀምስተር ላይ ኤክስምፓየር ላይ እንግዲህ እስከ 10 ሚሊዮን ያገኙ ልጆች አሉ። ትልቁ እንግዲህ ሚስጥሩ ይሄ ነው። ሌላው የሶሻል ሚዲያ አካውንት መኖር ነው። እንግዲህ ሶሻል ሚዲያ አካውንት ስንል ከኢሜይል ጀምራ ኢሜይል ከሌላችሁ አንዳንድ ታስኮችን አክሰስ የማታደርጓቸው ይኖራሉ። እንዲሁም ደግሞ የኤክስ አካውንት፣ ፌስቡክ፣ ቴሌግራም ግሩፕ ቢኖራቸው የተሻለ ይሆናል። እንዲሁም ደግሞ ኢንስታግራም፣ እነዚህም ይጠይቋሉ። ዩቲዩብ ላይ ሸር ማድረግ፣ እነዚህን ሸር ካደረጋቸው በእናንተ ሪፈራል ሊንክ ብዙ ሰዎችን ማንጣት ስለምችሉ ፕሮሞሽን ስለሆነ ትልቁ ስራው ከፍሬንድ ባልተናነሰ ደረጃ እነዚህ ምን ይሰራሉ ማለት ነው፣ ትልቁን ነገር ይጫወቱላችኋል ወይም ደግሞ ይሰሩላችኋል ማለት ነው። ምክንያቱም ሊንካችሁን እዚህ ቦታ ላይ ያስቀመጣችሁ ማለት ብዙ ፍሬንድ ታገኛላችሁ። በተዘዋዋሪ ሁለተኛ ላይ የተጠቀሰውን ታስክ መስራት ትችላላችሁ ማለት ነው። ኢንቫይት ፍሬንድ የሚለውን ወይም ደግሞ ሊንክ መላክ የሚለውን ማለት ነው። በሰባተኛ ደረጃ ደግሞ የምንመለከተው አንድ ኤርድሮፕ ላይ ብዙ ሊያስገኝ የሚችል ሰርተን ትራንዛክሽን መፈጸም። እንግዲህ ሰርተናል፣ ነገር ግን እኛ ትንሽ ሰርተን ወይም ደግሞ ብዙ ሰርተን በሆነች ክራይቴሪያ ለምሳሌ አምስት ስታር ወይም ደግሞ አንዲቶን ትራንዛክት ባለማድረጋችን ምክንያት ደብል ወይም ደግሞ ከዛ በላይ እኛ ጋር እኩል የሰሩ ሰዎች ሲያገኙ እኛችን ቶን ባለመፈጸማችን ምክንያት ምን እናደርጋለን? ሉዝ እናደርጋለን፣ እናጣለን ማለት ነው። ስለዚህ ትራንዛክሽን መፈጸምም አሁን ላይ እንዳንድ ክራይቴሪያ እየሆነ መጥቷል ማለት ነው። ምክንያቱም እዛ ቦታ ላይ ለምሳሌ ካትን ባነሳላችሁ ሌሎቹም ብዙ ኤርድሮፖች አሉ። አንድ ቶን የፈጸመ መቶ በአስር እጥፍ ተባስቶለታል። ካት ላይ ለምሳሌ 50 ሺህ ሰርታችሁ እንደው በአስር ተባስቶ 500 ሺህ የምታገኙበት ልክ በዚህ መልኩ ትራንዛክሽን መፈጸም በቶን በስታር ሊሆን ይችላል። ስለዚህ ትልቁን ቦታ እየያዘ የመጣ ነው። አንድ ኤርድሮፕ ላይ ከመሳተፋችሁ በፊት ይህንን ብታደርጉ ብታስቡበት ጥሩ ነው ብዬ አስባለሁ። ሌላው በመጨረሻ ሪዛልቱ ጋር ነው የምንሄደው። ሪዛልቱ ጋር እንግዲህ ዋሌትና ኤክስቻንጅ ከሌላችሁ አሁንም በርን ሆኖ የእናንተ ውጤት ተቃጥሎ ይቀራል ማለት ነው። ብዙ ጊዜ ለምሳሌ ባይናንስ፣ ባይቢት ቀድማችሁ ያለምንም ትራንዛክሽን ለምሳሌ ፊ የሚጠይቁ ይኖራሉ፣ ጋዝ ፊ የሚጠይቁ እነዛ ላይ ላለመበላል ለምሳሌ ቶን ኪፐር ላይ፣ ቶን ስፔስ፣ እንደዚህ ሌሎች ዋሌቶች ላይ ከሆነ የግድ ትራንዛክሽን ፊ ያስፈልጋቸዋል። ስለዚህ የብሎክቼይን ፊ ብለው ስለሚቆርጧችሁ ቶሎ አይገባም። አንደኛ ሊስት ሲደረግ በፈለጋችሁት ጊዜ ማውጣት ስለማችሉ ወይም ደግሞ ስለማይላክላችሁ ከኤርድሮፑ ምን ታደርጋላችሁ ማለት ነው? ሉዝ ታደርጋላችሁ። አጠቃላይ እነዚህ ስምንት ክራይቴሪያዎች ናቸው። እናንተ ደግሞ ቢጨመር የምትሉትን ዲስክሪፕሽን ቦክስ ላይ አስቀምጡልኝ። ስለነበረን ጊዜ አመሰግናለሁ። ወንድሞቼ እህቶቼ ክበሩልኝ። መልካም ጊዜ።